በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችንን ዘወትር በመከታተል ላይ የምትገኙ ክቡራንና ክቡራት ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁም በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት ዋላችሁ? እንዴት አላችሁ? እንዴት ቆያችሁ? ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ የሆነ እስከ ሞት ድረስ የወደደንና ያፈቀረን ያከበረን በደሙ ፈሳሽነት ከኃጢአታችን ሁሉ ያጠበን የቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገን፣ አሜን። ምስጢሩን ጥበቡን ማስተዋሉን ለሁላችንም ያድለን። ከዚህ በመቀጠል አንድ ለሁላችንም ወቅታዊ ክስተት የሆነ ጥያቄ ተጠይቀናል። እሱን ጥያቄው ያቀረቡትን ገጸ ንባብ ሰምተን እንግዲህ ለሁላችንም መጽናናት ይሆን ዘንድ መንፈሳዊ ብርታት ይሆነን ዘንድ ሃይማኖታዊ ብርታትም ጥንካሬም ይሆነን ዘንድ እግዚአብሔር ቢፈቅድና ቢወድ አጠር ያለ ለጥያቄው ምላሽ ይሆናል ብለን ባናስብም ከዚሁ ጋር በተያያዘ ብቻ ማንም ከማን ሳይለይ አንዱ ጠያቂ አንዱ መላሽ ሳይሆን አንዱ የሚመለከተው ሌላው የማይመለከተው ሳይሆን ሁላችንም በሰው ሰውኛው ስሜት ሳይሆን እንደ እግዚአብሔር ቅዱስ ፈቃድ መንፈሳዊነት በተላበሰ ስርዓት እንግዲህ ከፈተና ሁሉ እግዚአብሔር እንዲጠብቀንና ይህንን ከባድ ነው ያልነውን ለእኛ ትልቅ ተግዳሮት ነው፣ ትልቅ መሰናክል ነው ያልነውን ፈተና በቸርነቱ ጠብቆ እንዲያሳልፈን ስለ ጉዳዩ በጋራ እንነጋገራለን ማለት ነውና እንደው ስሙ ጥያቄ ይሆን እንጂ ጥያቄ አይደለም። ሰላም አባታችን፣ ዛሬ ጴንጤዎች በመስቀል አደባባይ ስለሚያደርጉት ስብስብ ምን ይላሉ? እኛስ ልንወጣ ይገባል? እባክዎት መምህር ምሕረተ አብ ያስተላለፈውን መልእክት ሰምተው እንደ ምእመን ምን ማድረግ አለብን ንገሩን እባክዎት አባታችን። በግሩፕ ላይ ክርክር ስለተፈጠረ እንዳያወዛግበን ዛሬ ቢመልሱልን እላለሁ። እንግዲህ ስለ መስቀል አደባባይ በሚመለከት ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና ውጭ የሆነ ስርዓት እናደርሳለን። በአደባባዩ ላይ በራሳችን የሃይማኖት ስርዓት የወደድነውና የፈቀድነውን ሁሉ እናከናውናለን ብለው የተነሱ፣ እኛ ደግሞ ሃይማኖታዊ ልዕልናችን ክብራችንን አይናችን እያየ በአደባባይ ስንቀማ ስንደፈር ዝም ብለን አናይምና በዚህ ምክንያት ሌላም
የወንጌል መምህር ይህን በሚመለከት መልእክት አስተላልፈውልናልና ምን ማድረግ አለብን የሚል እንግዲህ በአገላለጹ እንደምናውቀው በእርግጥ እኛም ዘግይተን የመጣን ብንመስልም ግን ሁሉንም ነገር በእሳት እንደተጣደ ብረት ምጣድ ነገሮችን ሁሉ ወደ ጋለ ሁኔታ ማንም የማይቋቋመው ስሜት ውስጥ ገብተን በዚህ ሁሉ የስሜት መንፈስ ብዙዎቹን ሊጎዳ የሚችል በታሪክም አሳዛኝ የሆነ የታሪክ ጠባሳ ሊያመጣ በሚችል ነገር ትዕግስት አጥተን ሁላችንም ኃላፊነት እንደማይሰማቸው ምኑም ነገር እንደማይገዳቸው ሰዎች እኛም እንዲህ ካሰብነን አንደኛ በዓላማ የቆምንለትን የክርስትና ትርጉም ሊያሳጣን ይችላል። ሁለተኛ ያንን የጋለውን ዕለታዊ ስሜታችንን ወደማይፈለግ አቅጣጫ ከመጣ ነው ብዙ የምናጣው ነገር አለ። ብዙ የምናጣው አሁን እግዚአብሔር እሱ ለነገራችን ሁሉ ዋስትና ሰጥቶን መፍትሄ ሰጥቶን ማብረጃውን ሰጥቶን የፈለግነውን ውጤት ሁሉ በእጃችን ለማስገባት እሱ ካረዳን ነገሮች ሁሉ ውስብስብ ወዳልጠበቅነውና ወደ ባሰ ነገር ሊወስደን ይችላል። አሁን በሀገራችን ላይ ያለው ተጨባጭ ሁኔታ የሚያፋጅ የሚያጣላ ችን ታላቋን ሀገር ታላቋን ቤተ ክርስቲያን ታላቁን ሕዝብ የሚፈትኑ መደበኛ አጀንዳ አድርገው የሚንቀሳቀሱ የውጭ ባይዳን ጠላቶች ቢሆኑም እንኳን ነገር ግን ያን ረጅም እጃቸውን እኛ ላይ ለማድረስ ግን ሌላ በቅርብ ያሉ እጆችን እንደ ዋና መጠቀሚያ በመቁጠር ነው። ስለዚህ በጥቃቅኑ ነገሮች ሁሉ ነገርን አስፋፍቶ አሳድጎ እሳት አንድዶ ጋዝ ነስንሶ ሁሉ እንደ ሰደድ እሳት ነገርን ለማያያዝ በርትተው የሚሰሩ ከአጋንንት የከፉ ኃይሎች አሉና ከዚህ አንጻር ክርስትና ትዕግስት ስለሆነ ማስተዋል ስለሆነ መበርታት ስለሆነ ጨለማውን በብርሃን መክፈፍ ስለሆነ ኃጢአቱን በጽድቅ መለወጥ ስለሆነ ትልቁን ግርዶሽ ሁሉ መግለጥም ስለሆነ ማሸነፍም ስለሆነ ሁሉን ነገር በእግዚአብሔር ስም ድል መንሳት ስለሆነ እኛ ወደ ማስተዋል ውስጥ ገብተን የእኛን ክብረ ልዕልናችን አሳልፈን በመስጠት ሳይሆን የክርስቶስ መስቀል የቆመበትን ለዓለም ሁሉ ያስተዋወቅንበትን ዓለም ሁሉ እጹብ ድንቅ ብሎ ለቅዱስ መስቀሉ እንዲንበረከክ ያደረግንበትን ቅዱስ አደባባይ በሌላ እንዲለወጥ በመፍቀድና በመስማማት ሳይሆን ተሸንፎ በማሸነፍ ስሌት በሰውም በእግዚአብሔር ዘንድም እውነትን ይዘን ድሉና ኃይሉ የእኛ እንዲሆን መስራት ነው የሚያስፈልገው። እንግዲህ ስለ ቅዱስ መስቀሉ ሁሌም ቤተ ክርስቲያን በታላላቅ ምሁራን አንደበት ስለምታስተምረን ቅዱሳን መጻሕፍትም የመስቀሉን ቅዱስነት ኃያልነት የማይታየውን ረቂቁን ጠላታችን ዲያብሎስን የምንቀጠቅጥበት መዶሻችን እንደሆነ እሱን ድል የምንነሳበት ጉልበታችንም ኃይላችንም ግርማ ሞገሳችንም እሱ ነው። መስቀል ኃይልነ
መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። መስቀል ኃይላችን ነው። መስቀል ጽናታችን፣ ብርታታችን ነው። አዎ መስቀል የነፍሳችንም የስጋችንም የድህነት ቤዛ ነው። አዎ የመድኃኒተ ነፍስነ ለነፍሳችንም ለስጋችንም የሚጠቅመንን በጎ ነገር ሁሉ ለማግኘት ከበጎ ነገር ሁሉ የሚያሰናክለንን ጠላት ዲያብሎስ በመስቀሉ ኃይል ድል ነስተን ሁሉም ነገር ብርሃን ሆኖልን፣ ሁሉም ነገር ቀና ሆኖልን፣ ሁሉም ነገር አልጋ በአልጋ ሆኖልን መልካም ስራ ሰርተን በነፍስም በስጋም ተጠቃሚዎች የምንሆንበት ሁሉ የማሸነፋችን ድል የመንሳታችን አርማ ነው መስቀሉ። እንግዲህ ቅዱስ ጳውሎስ ታላቁ የአሕዛብ መምህር የጨለመውን ዓለም በወንጌል ብርሃንነት የገለጠ ይህ ሐዋርያ እንደው ስለ መስቀል ከተናገረው አንዱ ዋናው ከጌታዬ መስቀል በላይ ሌላ ትምክህት የሚሆነኝ ነገር ከኔ ይራቅ ብሏል። እንግዲህ ክርስቲያን እንደው የኔ ነው ብሎ ሀብት ነው ብሎ የሚመካበት ነገር አለ ብሎ ቢያስብ ከቅዱስ መስቀሉ የበለጠ ሌላ ምንም በክርስቲያናዊ ሕይወት የሚመካበት ሀብት ንብረት የለውም ነው፣ መመኪያ እሱ ነው ብሏል። በመስቀሉ ላይ ጠላቱ ነው የሚነሱ ደግሞ መጨረሻቸው ጥፋት ነው ይላል አሁን በፊልጵስዩስ መልእክቱ ላይ። ይሄ ነው መስቀሉ ደግሞ ለብዙዎቹ እብደትም ሞኝነትም ጅልነትም ነው ይላል። ለእኛ ለምናምንበት ግን የእግዚአብሔር ኃይል ነው ብሏል። እንግዲህ መስቀል ደግሞ በስም ብቻ በአንደበት ብቻ በመናገር ሳይሆን በተግባር በማዋል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ መስቀሉን በአደባባይ ላይ ተክላ እነሆ የእኛ አምላክ ሰው ሁኖ በስጋ ማርያም የተገለጠው ቸሩ አምላክ መድኃኔዓለም በቀራኔው አደባባይ ደሙን አፍሶ ስጋውን ቆርሶ እኛን ያዳነበት ይህንን ታላቅ ነገረ ድነት የፈጸመበት ነገረ ምስጢሩን ሁሉ ያረጋገጠበት ወደ ቀደመ ክብራችን ወደ ቀደመ ልጅነታችን ወደ ቀደመ ርስታችን እንድንመለስ ሁሉ ያረጋገጠበት ቅዱስ መስቀሉ መሆኑን በአደባባይ መስቀሉን አቁማ አማናዊ ክርስቶስ የተሰቀለበትን መስቀል የምታስዳስስ የምታስጨብጥ በዓይናችን እንድናይ የምታበቃ ቤተ ክርስቲያን እሷ ናት። ይሄ ደግሞ የመስቀሉ በረከትና የመስቀሉ ኃይል ለሁሉም በበረከት የሚደርስ እንጂ ይህንን የማዳን ስራ እንደ ሰው ሰውኛ አስተሳሰብ በጠባብነት የምትገድብ ቤተ ክርስቲያን አይደለችም። እግዚአብሔር ቢረዳቸው የማያምኑ ሁሉ ወደ ማመን ቢመጡ ያለዚያ የሚኖርባት ዓለም ሁሉ በመስቀሏ ትባረካለች ብለን ነው የምናምነው። ከዚህ የተነሳ እንደው ስለ መስቀሉ ስናነሳ ዓለም ሁሉ እየመጣ በመስቀል አደባባይ ራሱን የቻለ ቦታ አዘጋጅተንለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከማዕከል ጀምሮ እስከ ገጠር ድረስ እንዴት የመስቀሉን በዓል እንደምታከብር ከዋዜማው ጀምሮ ምን አይነት ስርዓት እንዳላት ቦታው የማይለወጥ ይህን ታላቅ ክብር ለመካፈል በታሪክነትም ለመዘገብ የሚመጡ ከዓለም ዙሪያ ቱሪስቶች ሁሉ በየዓመቱ መጥተው የት የመስቀሉን በዓል ማክበር እንዳለባቸው አድራሻ አላቸው። ከዚያም አልፎ ደግሞ ዓለም ሁሉ በዚህ ለረዥም ጊዜ በቆየው በአደባባይ ስለምናከብረው የደመራ በዓል ወይ የመስቀል በዓል ብዙ አጥንተው ብዙ ተፈላስፈው ብዙ ሪሰርች ሰርተው
በዓለም የድንቃድንቅ መዝገብ ላይ እንዲሰፍር ሁሉ ተደርጎ ለሀገርም ለኢትዮጵያውያንም ለቤተ ክርስቲያናችንም ለተዋህዶ ልጆች ሁሉ ኩራት ሆኖ እናገኘዋለን። ይሄ ምናልባት መስቀሉን እንግዲህ ማመን የሁሉም መብት ቢሆንም ያላመኑትም ግን ተገደው የሆኑት ነገር የለም። ግን በመስቀሉ ታሪካዊ አመጣጥና በዚህ በመስቀል አደባባይ የመስቀሉን በዓል በእንዲህ አስደናቂ ሁኔታ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በማክበሯ ምክንያት የዓለም ቱሪስቶች ሲጎርፉ ለሀገርም ለኢትዮጵያውያን ለሁሉም የሃይማኖት ተከታዮች ሁሉ ጥቅም አለው፣ ጉዳት የለውም። ስለዚህ እንደው ወደ ዋናውና አሁን ወደ ተከሰተው ነገር ስንመጣ ግን እንደው እውነት እናስብ ከተባለ እንኳንስ ብዙ ብዙ አርቀው የሚያስቡ ስራና ሀገርን የሚመሩ ታላላቅ ሰዎች እንዲሁም ስለ ሁሉም ነገር በየትኛውም የሃይማኖት ስር እየኖሩ ጠንቅቀው የሚያውቁ የሁሉንም ሃይማኖቶች ክብርም ሆነ ስርዓታቸውን፣ ትውፊታቸውን፣ ቀኖናቸውን ጠንቅቀው የሚያውቁ ምሁራን የሃይማኖት ልሂቃንም ሆኑ የዘመናዊ ልሂቃን ባሉበት ሀገር ካልጠፋው ነገር በዚያም ላይ ደግሞ ብዙ ብሶት ውስጥ ባለንበት ሰዓት እንዲህ አይነት ክስተት እንዲፈጠር የመደረጉ ነገር ለሁላችንም አስደንጋጭ ነው። ግን እሳ እንግዲህ እግዚአብሔር መቼስ ክፉ ነገር እንዳያመጣ ጥብቀን እንጸልያለን። ወደ ፈተና እንዳትገቡ ጸልዩ ነው። ከመጣም በኋላ ደግሞ የሃይማኖቱን ስርዓት በቅደም ተከተል ኃላፊነት ያላቸው የቤተ ክርስቲያኒቱ ባለድርሻ አካላት አሉ። ከላይ እንግዲህ ከቅዱስ ሲኖዶስ ጀምሮ ማለት ነው። ስለዚህ ደረጃ በደረጃ ሲሆን ነገሩ አቅጣጫ እንዳይስት ያደርጋል። ሌሎቹም ወገኖቻችን ባላቸው መንፈሳዊ ቅናት ቸኩለው በሚገቡበት ነገር ነገሩ ወደ ሌላ ተጠምዝዞ ከሃይማኖት አስተሳሰብ በማውጣት ሰዎች በግላቸው ሌላ ርስት ጉልት ወይም ጥቅም የጠየቁ ይመስል ወይም ሹመት ሹሙን ያሉ ይመስል እነሱ ተለይተው መከራ ስቃይ እንዳይደርስባቸው ለማድረግ በቤተ ክርስቲያኒቱ የኃላፊነት ድርሻ ያላቸው አካላት ደረጃ በደረጃ ነገሩ ከመጠምዘዙና አቅጣጫ ከመሳቱ በፊት ሁሉን ነገር ማስተካከል ይቻል ነበር። እንደው እግዚአብሔር ይቅር ይበለን እንጂ ምንደኝነት ስለበዛ ነው፣ ማይክ ስለበዛ ነው። እኔ አሁን ሌሎቹም በመስቀል አደባባይ ላይ ሌላ ሃይማኖታዊ ስርዓት እናደርሳለን ብለው የመጡት ሰዎች መቼስ የጠየቁት ነገር እስከተፈቀደላቸው ድረስ ለእነሱ ምንም ላይሆን ይችላል። እዚህ አካባቢ ላይ እንግዲህ በዚያ መስቀል አደባባይ ላይ ያንን ፈቃድ የጠየቁ ይመለከተናል የሚሉ የዚህ ሃይማኖት ኃላፊዎች ይኖራሉ። በስራቸው ብዙ ህዝብ አለ። ያው ሰው የራሴ ነው ባለው ነገር ላይ የራሱን ልዕልና ማስከበር ይፈልጋል። አንዳንድ ጊዜ ውድድርም ነገር አለ፣ እንተዋውቃለን፣ መገፋፋቱ አለ። በስም የሃይማኖት እኩልነት እንጂ አንዱን አንዱ ለመናቅ አንዱን አንዱ ለማጣጣል ለመኮነን የታሪክ ሽሚ አለ፣ መቀዳደም ነገር አለ። ይህንን ሚዛን ግን የሚጠብቅ ሌላ አካል አለ። የሃይማኖት አባቶች የተባሉትም እንግዲህ ጊዜና ዘመን የግድ ተቀራርበን እንድንሰራ እንድንናበብ ካደረገ እነሱ አስቀድመው ይሄ ነገር ከመከሰቱ በፊት ከሚመለከታቸው የመንግስት ባለድርሻ አካላት ጋር መወያየቱ አስፈላጊ ነበር። እንደው እንግዳ ደረሰ ወይም ማን ነው ሰርገኛ መጣ በርበሬ ቀንጥሱ አይነት ነገር ሆኖ፣ ወጣቱ ደግሞ ለእምነቱ ቀናይ ነው አስተዋይ ነው። ግን እኔ እንደው
መንጋውን የሚጠብቀው እረኛው እያለ መንጋዎቹ የራሳቸው የድርሻ አገልግሎት ስላላቸው እነሱ ሂደው ያለረኛቸው በዚህ ውጡ በዚህ ግቡ እንዲያደርጉ የሚላቸው የሚመራቸው ዓላማ ሊሆናቸው በፊት መንገድ ሊያሳያቸው የሚችል ሳይኖር እንደው ከቅናትና ከፍቅር የተነሳ በሚወጡት ነገር ቤተ ክርስቲያንንም ሊጎዳት ቤተ ክርስቲያንም ደግሞ ልጆቿን የምታጣበት ነገር ሊፈጠር ይችላል ብለን አስቀድመን እንደ አዋቂ ሰው ማሰብ አለብንና ስለዚህ ያው አንድ ጊዜ የተከሰተ ነገር ቁጭ ብለው የሰቀሉት ቁመው ሊያወርዱት ይከብዳል፣ ወይም ደግሞ የማይቻልበት አጋጣሚ ይከሰታል ነው። በእያንዳንዱ ላይ በምናውቀውም በማናውቀውም ክብሪት የሚጭር አካል አለ። የተጫለውን ደግሞ ክብሪት ደግሞ ወደ ሰደድ እሳት እንዲያድግ ገለባ የሚቆሰቁሱ ወይም ደግሞ ጋዝ የሚረጩ አሉ። በዚች ሀገር ላይ ሰይጣን ያለውን አቅሙን አሟጦ በመጠቀም በኢትዮጵያውያን ላይ በቤተ ክርስቲያናችን ላይ በሀገራችን ላይ እንደው ከዓለም ዙሪያ ማለት ይቻላል አሰፍስፈው የቀረቡ የሰይጣን መልእክተኞች በዝተውብናል። በዚያም ላይ ደግሞ እንደው የዕለቱን እንደ እንስሳ ብቻ የሚያዩ ምንደኞችና ደግሞ ባንዳዎች ደግሞ ለጠላት መልእክተኛ የሚሆኑም እንደ በዙ በውጤቱ እያየን ነው። እንዲያውም ሰይጣን ይህን ያህል ነገሩን አጠናክሮ የእሱን ስራ የሚያስፈጽሙ ግብረ ኃይሎቹን አሰልፎ ይህን ያህል እኛንም አገራችንም ቤተ ክርስቲያናችንም ሊፈትን በሚረባረብበት ሰዓት የእግዚአብሔር ቸርነት ደግሞ ያልተለያት ሀገርና ያልተለየው ሕዝብ ስለሆነ እንዲያውም አለቀላችሁ ደቀቀላችሁ የተባልንበት ነገር ብዙ ሆኖ እያለ እግዚአብሔር ደግሞ እያንዳንዱን ነገር እንዴት እንዳሳለፈን የነደደውን እሳት እንዴት እንዳጣፋው የሞላውን ደግሞ ወንዝ እንዴት እንዳሻገረን ደግሞ የቸርነቱን ነገርም እያሳየን ነው። ከዚህ አንጻር ይህንም ነገር እንግዲህ ወደ ማስተዋል ተመልሰው ጉዳዩ የሚመለከታቸው ባለድርሻ አካላትም የሃይማኖቱ ሊቃንም አባቶችም በመነጋገር ሁላችንም የየድርሻችን ነው። እንደው እንደ ትዕማር አፋራም ሆነን እስከ መቼ እንዲህ ልንሆን እንችላለን? እኔን ውጭ ባለ ሰው ልተችም መብታችን ተጋፋም ደፈረንም ክብራችን አዋረደን ብዬ ልናገር አልችልም። ከውስጥ ያልተሰራ በጣም ብዙ ስራ አለ። እንደው በአርምሞ በዝምታ ለብህትውና አይደለም ለጽድቅ አይደለም አርምሞ ዝምታው ለምን እንደሆነ በማይገባኝ ደረጃ ይሄ እኛ አካባቢ ያለው ነገር ነው። እኔም ቢሆን እንደ አሚቲ የቤቱ አገልጋይ የቤተ ክርስቲያኑ አገልጋይ ስለሆንኩኝ ያልሰራሁት ነገር ስላለ ነው። በየትኛውም ቦታ በሃይማኖት በሚነሳ ነገር እንደው ሰማዕት እየሆኑ ያሉ አሉ። መንጋውን አሳልፈን ለሞት ከሰጠን ደግሞ እንደ ቅዱስ ቃሉ ማለት ነው የበጎቹን ደም ከእጃችሁ እፈልጋለሁ ነው። እረኞቹ ምንደኛ ከሆኑ እንዴ የእስራኤል ንጉሥና ነቢይ የሆነው ያ እግዚአብሔር እንደ ልብ ያለው ነቢዩ ዳዊት እኮ በሕዝቡ ላይ በመጣው መቅሰፍት ምንድን ነው ያለው? በፈጣሪው ፊት ቁሞ እንዴ ምን ተገብሩ ሉ አባግ እስመ አነ ኖላዊ ሆሙ ሀጥው አባሲ። እንዴ በጎቹ ምን አደረጉ? እረኛው እኔ ነኝ፣ በደለኛውና ኃጢአተኛው እረኛ እኔ ነኝና እኔን ቅጣኝ፣ እኔ ልጠብቃቸው ኃላፊነት የተሰጠኝ እረኛው እያለው እነዚህን የዋሃኑን በእኔ የሚመሩትን መንጋውን ግን አታጥፋ ጌታ ሆይ ብሎ ሙሴም ተመሳሳይ ነገር ብሏል። ያውም እስራኤል በራሳቸው ኃጢአት መቅሰፍት በወረደ ጊዜ እሱ እነዚህን ህዝቦችን ከምታጠፋ ይልቅ እኔን ከህይወት መጽሐፍ ደምስሰኝ ብሏል። እና እንደው በየደረጃው ያለነው አገልጋዮች ራሳችንን አስቀድመን እንዲህ አይነት ቁጣ እንዲህ አይነት ከባድ ፈተና ከመምጣቱ በፊት
የምንሰራው ነገር ብዙ ነገር አለ። ከዚህ አንጻር ይታይ ግን በአጠቃላይ ለእግዚአብሔር መንገሩ በቃሉ መጽናናቱ ይህን ፈተና አሻግረን አሳልፈን ብሎ መጸለዩ እጅግ ያስፈልጋል። በአንጻሩ ደግሞ አባቶቻችንም ቢሆን ከሚመለከተው አካል ጋር ሁኑ በተሳሳተ አመለካከት ከቁሳዊ ነገር ጋር፣ ከገንዘብ ጋር፣ ከሀብት ጋር እንዴ ይገባኛል ከሚል ጥያቄ ጋር ተያይዞ የሚመጡትን ሰውኛ ነገሮች ሁሉ በመወያየት መፍታት ይቻላል። ያ መስቀል አደባባይ እኔ የሚመለከተኛል ብሎ አንድ ሰው ሌላ የመብት ጥያቄ ካቀረበ በምን ምክንያት ነው? ገንዘብ አውጥቼበታለሁ፣ ጉልበት አድክሜበታለሁ፣ ጊዜ አባክኜበታለሁ፣ እውቀት አፍስሼበታለሁ ካለ እንግዲህ እሱ ይመዘንና የሚበልጠውና ትልቁ ነገር የትኛው ነው ወደሚል የመስማሚያ ሀሳብ ተደርሶ ነገሩ ይደመደማል። በእርግጠኝነት መተማመን ውስጥ ይመጣል። እንግዲህ ሁላችን መቼስ እኛ ኢትዮጵያውያን በመከራ ጊዜም አንድ ነን። እንዲሁ በስጋ ተዘምዶን በምንም የምንለያይበት ምንም ነገር የለም። ደግሞ ሃይማኖት ሴንሴቲቭ ነገር ነው። በጣም ስስ የሰውነት አካል ማለት ነው። በእሱ ላይ ትዕግስት የሚኖረው ሰው የለም። እንደው ባለ ነው እንደው ሃይማኖት የመጨረሻውም ነገር ስለሆነ ይመስለኛል። እንደው የአንድ ቤተሰብ ሰዎችም ቢሆን በተለያየ ሃይማኖት ጎራ ከቆሙ ከባድ ነው ፊልማው እና ከዚህ አንጻር ይህንን ነገር ማየት አለብን። አሁንም እኔ ላስቀድም የምችለው የሁላችንም አቅማችንና ኃይላችን እግዚአብሔር ነው ብለን እንዲህ አይነት ፈተናዎች ካልጠፋ ነገር ማለት ነው ካልጠፋ ነገር ሁሉም በያለበት እግዚአብሔር ለምን ካለም በጠባቧም ጎጆ ውስጥ ሁነን በሰፊ ግቢና በተንጣለለ አዳራሽም ሁነን የምንጸልየው ጸሎት መለኪያውና መስፈሪያው የቦታው ስፋትና የአዳራሹ አሰራር ውበት ሳይሆን የሰዎች እውነተኛ ክርስቲያን ወይም ደግሞ ለስርዓተ አምልኮት እንደሚገባቸው ሁለው የመቆማቸው ምስጢር ነው። ዋናው ግብ የሚመታው ነው። ስለዚህ ብዙዎቹ ቅድም እንዳልኩት የመብለጥና ያለመበለጥ ጥያቄ ካልሆነ በስተቀር ሌላ ቅድድሞሽ አለ፣ ሌላ መገፋፋት ካለ ነው እንጂ አንዱ ቀድሞ እግዚአብሔርን የለመነበት ነገር ያውም ለሁሉም ሰው የሚተርፍ በረከት የሚያመጣ ነገር ላይ እንቅልፍ አጥቶ መስራት፣ በዚያ ላይ ትኩረት ማድረግ ይሄ ሌላ ጥያቄ ያለበት ነገር ስለሆነ ይቅር። አሁንም እኛ ወንጌል ያስተማረንም ጥላቻንና ፉከራን ወይ ሌላ ነገር አይደለም። ትልቁ ጉልበታችን፣ ኃይላችን፣ አቅማችን እግዚአብሔር ነው። ሁላችንም ወደ ማስተዋል፣ ሌሎችም ቢሆን በተሳሳተ ነገር ያዩበትን አቅጣጫ ሁሉ እንደገና ወደ ማስተዋል እንዲመለሱ እግዚአብሔር እንዲረዳቸውና ወደ እውነተኛው የስምምነት መድረክ እንዲያመጣን እግዚአብሔር እንለምናለን። እንግዲህ ወገኖቼ እንድንጽናና ከመመካከር ያለፈ ሌላ ልንል የምንችል የለም። የእኛንም የስልጣን እርከን ማቅማችንም እናውቃለን። ዝም ብለን የማይሆን ጥሪና ቅስቀሳውም ለመንጋውም ሆነ ምስኪን ለሆነው ኦርቶዶክሳዊ ሁሉ ጉዳት ያመጣል ብለን ስለምናስብ በእርግጠኝነት ደግሞ እኔም ባለችኝ ደካማ ሕይወቴ በእምነት የማስበው ነገሩን እግዚአብሔር ያስተካክላል ብዬ ነው። ጸጋውን በረከቱን በሁላችን ላይ ያሳድርብን፣ ከክፉ ሁሉ ነገር ይሰውረን፣ ከፈተና ይጠብቀን። አሜን። ወስብሐት ለእግዚአብሔር።